ጤናና ሰላም በያላችሁበት ይብዛያልን የኢትዮ እለታዊ አንኳር መረጃዎቻችን ወደ እናንተ ለማድረስ መጥቻለው እስከ ፍጻሜ አብራችሁን እንድትቆዩ እያልኩኝ ከመረጃዎቻችንን መካከል ባህር ዳር ዩኒቨርሲቲ የጤና ሳይንስ ተማሪዎች ላይ ትላንትና ምሽት በ በገቡ ታጣቂዎች ሀይል ተኩስ በመከፈቱ ለቀው እንዲወጡ ማስፈራሪያ እንደደረሳቸው ስለምናገራቸው እነግራቸዋለን በማስከተልም በድርቅ ለተጎዱ ወገኖች የተላከውን የእርዳታ ህል ለግል ጥቅማቸው ያሉ የወረዳ አመራሮች ስለመቀጣታቸው የምንላችሁ ይኖራል በተጨማሪም ዛሬ በርካታ ሹመቶች ተከናውነዋል አስቀድመን ወደ እናንተ ባደረስነው መረጃ ያሳወቅ ነው ጨምረን ጠቅላይ ሚኒስትር አብይ አህመድ ሌሎች ሹመቶችንም አጽድቀዋል እነዚህና ሌሎች አንኳር መረጃዎችን አካትቻለሁ እስከ ፍጻሜዎቻችን አብራችሁን ቆዩ እያልኩኝ ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም መረጃዎች በፍጥነት እንዲደርሳችሁ የደውል ምልክቷን በመጫን ከወደዳችሁት ደግሞ ላይክ ና ሼር በማድረግ ለወዳጆቻችሁ አጋሩ አብራ 真够用。 የባህርዳር ዳር የጤና ሳይንስ ተማሪዎች ላይ ትላንትና ምሽት በዩኒቨርሲቲው በገቡ ታጣቂዎች ሀይሎች ቶክስ በመከፈቱ ለቀው እንዲወጡ ማስፈራራታቸውን ተናገሩ በአማራ ክልል ባህር ዳር ዩኒቨርሲቲ ጥበብ ጊዮን ጤና ሳይንስ ኮሌጅ የሚገኙ ተማሪዎች ማክሰኞ ጥር 28 ቀን ከምሽቱ ሰአት ተኩል ገደማ ታጣቂዎች በካምፓስ ውስጥ ቶክስ መክፈታቸውን ተማሪዎቹ ከግቢው እንዲወጡ ማስጠንቀቂያ መስጠታቸውንም ገልጸው የሚ መለከተው አካል ሰላም ወዳለበት ግቢ እንዲቀይራቸው ጠይቀዋል። በተማሪዎች ላይ የደረሰ ጉዳት አለ ተብሎ ለቀረበው ጥያቄ ተማሪዎች ላይ የደረሰ ጉዳት የለም ከግቢ ገቡ ከዚያ ተኩስ ተጀመረ ከዚያም ቦምባ ፈነዱ ጥይት ተቆሱ ሲሉም አስረድተዋል ተማሪዎቹ መውጣት አለባቸው የሚል ነገር ታጣቂዎቹ መናገራቸው ነው ተናግረዋል ታጣቂዎቹ ተማሪዎችን ከግቢ መውጣት እንዳለባቸው ይህንን ካላደረጉ ግን በቀጣይ እርምጃ እንደሚወስዱም ማስጠንቀቀዋቸውል ተብሏል የሴቶች ብሎክ አንድ እና ሶስት ህንጻ የተወሰነው በታጣቂዎች መመታቱን የተገለጸ ሲሆን ተማሪዎች ግን አልተጎዱምም ተብሏል ተማሪዎች ላይ ታርጌት አላደረጉም ህንጻው ነው የደበደቡት ቦምብ ደግሞ ከተማሪዎቹ ወደ ካፌ መሄጃ በኩል እዚያ ከግቢ ውስጥ ፈንድቷል የፈነዳውን ቦታ ይታወቃል ሲሉ አክለው ተናግረዋል ተኩስ የከፈቱት ታጣቂዎች ፍላጎታቸው ምንድን ነው ጥያቄ እኚህ ግለሰብ ዩኒቨርሲቲ በቃችሁ ከመጀመሪያውንም ለምን መጣችሁ እያሉ ሲናገሩ ነበር ያሉ ሲሆን አሁን ግቢውን ለቃችሁ ውጡ ዛሬ አንጎዳችሁም ቀጣይ ግን ስንመጣ ብናገኛችሁ ቀጥተኛ እርምጃ እንወስዳለን የሚል አንድምታ ነበረውም ብለዋል በግቢው አጠቃላይ ከ መቶ እስከ 20000 ተማሪዎች የሚገኙ ሲሆኑ ከትላንትና ጠዋት ጀምሮ አብዛኞቹ ተማሪዎች ግቢውን ለቀው መውጣታቸውንም ተናግረዋል ወደ ቤት የሚሄዱ አሉ ምክንያቱም በ በጣም ጭንቅ ነበረ በተለይም ሴቶች ለሊት ሲያለቅሱ ነበረ ዘመድጋም ወደ ከተማ የሚጠጉም አሉ ሆቴል ይዘውም ያደሩ ልጆች አሉ ቤተሰቦቻቸው ሩቅ የሆኑ ገንዘብ የሌላቸው ተማሪዎች አሉ ግቢ ውስጥ በጭንቀት ቁጭ ብለዋል ሲሉም የሁኔታውን አሳሳቢነት አስረድተዋል ታጣቂዎቹ ወደ ካምፓስ ሲገቡ ጥበቃዎች አልነበሩም ወይ በሚል ለቀረበላቸው ጥያቄ የእኛ ካምፓስ አዲስ ስለሆነ አጥር የለውም በዙሪያውም ጥበቃዎች አሉ ግን ጥበቃዎቹ በኮማንድ ፖስ ውስጥ ምክንያት መሳሪያ ይዙ መሳሪያን ቢይዙ የመጡት ሀይሎች በጣም ብዙ ናቸውም ብለዋል የተማሪዎቹ ፍላጎት ምንድን ነው ለሚለው ጥያቄ ተማሪዎቹ መማር ይፈልጋሉ ምክንያቱም በኮሮና ጊዜ በጦርነት ምክንያት አማራ ክልል ላይ ብዙ መታሸቶች ጠቅሰው አብዛኛውን ተማሪ መማሩ ይፈልጋል ግን ደግሞ ከህይወት የሚበልጥ ነገር የለም የሚል ምላሽም ሰጥተዋል የካምፓሱ ከፍተኛ ባለስልጣናት በጉዳዩ ዙሪያ ሮብጥር 29 ቀን 2016 ዓ ም አስቸኳይ ስብሰባ እንደነበራቸውን በዚህም በጥበቃ በመከላከያ ተጠብቆ ይማራሉ ወይ ሌላ ግቢ እናመቻቻለን በሚል ጉዳዩ እንደተወያዩ ውሳኔ ግን እንዳልታወቀ ተመልክቷል በቀጣይ መረጃችን ጠቅላይ ሚኒስትር አብይ አህመድ ሹመቶችን ሰጡ ዛሬ ጥር 32 2016 ዓ.ም ብረ ጠቅላይ ሚኒስትር የሰጧቸው ሹመቶች የበህራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር እና የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ቦታዎች ላይ መሆኑም ተጠቅሷል በዚህ መሰረት አምባሳደር ሬድዋን ሁሴን የበህራዊ መረጃ ደህንነት አገልግሎት ዋና ዳይሬክተር እንዲሁም ትግስት ሐሚድ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር በመሆን

በሌላ መረጃችን በድርቅ ለተጎዱ ወገኖች የተላከውን የእርዳታ እህል ለግል ጥቅማቸው ያዋሉ የወረዳ አመራሮች በእስራት ስለመቀጣታቸውን እነግራቸዋለን። በቦረና ዞን ዲሉ ወረዳ አቡካ ቀበሌ በድርቅ ለተጎዱ ወገኖች የተላከውን የእርዳታ እህል ለግል ጥቅማቸው እየሸጡት ሁለት የወረዳ አመራሮች በእስር መቀጣታቸውን የቦረና ዞን አቃቢ ህግ ጽፈት ቤትም ገልጿል እንደ ቦረና ዞን አቃቢ ህግ ጽፈት ቤት የተለያዩ ወንጀሎች ምርመራ ፍትህ ማሳጣት የስራ ሂደት ቡድን ገለጻ አንደኛ ተከሳሽ ሮባይራ የተባለው የዲሎ ወረዳ ግብርና ጽህፈት ቤት ሰራተኛ ሁለተኛ ተከሳሽ ገልገሎ ሁልኬ የተባሉ የዲሎ ወረዳ ሰራተኛ ማህበራዊ ጉዳይ ጽህፈት ቤት ኃላፊ የሆኑት ተመድበው እያሉ በድርቅ ለተጎዱ ወገኖች የተላከውን ዘጠና ሁለት ኩንታ ልህል በመሸጥ ለግል ጥቅማቸው መዋላቸውን በማረጋገጡ ክስ እየተመሰረተባቸው መሆኑንም ል ሁለቱ የአመራር ሰራተኞች በመቀናጀት ለእርዳ ሲያሳይ እህል በመሸጥ ለግል ጥቅማቸው መዋላቸውን በማስረጃ በማረጋገጡ አቃቢ ህግ የሙስናና የመንግስት ገቢዎች ላይ የሚፈጸሙ ውንጀላዎችን ለመከላከል የወጣውን መመሪያ ደንብ 8182007 በመጥቀስ ክስም መስርቷል የተመሰረተው ክስ ሲመለከት የነበረው የቦረና ዞን ከፍተኛ ፍርድ ቤት በሙስና ወንጀል ጥፋተኛ መሆናቸውን በማረጋገጡ አንደኛ ተከሳሽ ሮባ ኤራ የግብርና ጽፈት ቤት ሰራተኛ የሆነው በሰባት አመት ስራት በ አስር ሺህ ብር እንዲሁም ሁለተኛ ተከሳሽ ገልገሎ ሀልኬ የሰራተኛ ማህበራዊ ጉዳይ ጽፈት ቤት የወረዳ ኃላፊ በአንድ አመት ስራት በአንድ ሺህ ብር የገንዘብ ቅጣት እንዲቀጣ ውሳኔ የተላለፈበት መሆኑን የአቃቢ ህግ ጽፈት ቤት ገልጿል በቀጣይ መረጃችን በአፍሪካ ህብረት የመሪዎች ጉባኤ አንቶኒዮ ጉተሬዝን ጨምሮ የተለያዩ ሀገራት ተቋማት መሪዎች ይሳተፋሉ ስለመባሉ ነግራቸዋለን በአፍሪካ ህብረት የመሪዎች ጉባኤ የተባበሩ መንግስታት ድርጅት ተመድ ዋና ጸሐፊ አንቶኖ ጉተሬዝን ጨምሮ የተለያዩ ሀገራት ተቋም መሪዎች እንደሚሳተፉ የውጭ ጉዳይ ሚኒስትር አስታውቋል የሚኒስትሩ ቃል አቀባይ አምባሳደር መለስ አለሙ በሰጡት መግለጫ በ 3 ሰባተኛው የአፍሪካ መሪዎች ጉባኤ ሰላሳ አራት አፍሪካ ሀገራት አለም አቀፍ ቀጠናዊ ድርጅት መሪዎች እንደሚገኙም ተናግረዋል በሌላ መረጃችን ዋሊያ ቢራና የሙዚቃ ባለሙያው ሮፍናን የአጋርነት ስምምነት ስለመፈራረማቸው ነግራቸዋለን የሙዚቃ ባለሙያ ሮፍናን ስድስት በተሰኘው የቀድሞ የሙዚቃ አልበሙ አጋሩ ከነበረው የሄኒከን ኢትዮጵያ ዋሊያ ቢራ በአርቲስቱ ዘጠኝ አዲስ አልበም ላይ አጋርነት መቀጠሉን አስታውቋል ሮፍናን በዘጠኝ አልበሙ የያዛቸው ሀራምቤ እና ሮር የተሰኙ አልበሞቹ በአንድ ቀን የሚወጡ መሆኑን በማሪዮት ሆቴል ዛሬ በነበረው የፊርማ ስነ ላይ ላይም ለማሳወቅ ተችሏል በዚህ ሳምንት ከጥር 27 እስከ ጥር 29 በተካሄደው ማስተር ክላስ መርሃ ግብር ድምፃዊ ያለውን ልምድና እውቅና ለጀማሪና ወጣት ሙዚቀኞችም አጋራቱንም አይዘነጋም ይህ መርሃ ግብር በክልል ከተሞችም እንደሚቀጥል ሮፍናን ገልጿል ቀደም ሲል ከአልበሙ ላይ እንደ ቅምሻ የለቀቀው ነጠላ ዜማ ከቲክቶክ መተግበሪያ መውጣቱን ተከትሎ ከዩኒቨርሳል አለም አቀፍ የሙዚቃ ድርጅት ጋር ባለው ስምምነት ስምምነት ምክንያት እንደሆነና ድርጅቱ ከቲክቶክ ጋር ያለው ስምምነት ሲስተካከል ሙዚቃው ይመለሳልም ተብሏል አዲሱ አልበሙን ተከትሎ ካለፈው የተሻለ ኮንሰርት እንደሚያዘጋጅም ተናግሯል በሌላ መረጃችን በጋና ጋዜጠኛውን በጥፊ የመተው የምክር ቤት አባል በጋዜጠኞች ማህበር ላይ ስማቸው በጥቁር መዝገብ ሰፈረ የጋና ፓርላማ አባል የሆኑት ፋሩክ አልዮ ጋዜጠኛው ላይ ጥቃት ፈጽመዋል በሚል በጋና ጋዜጠኞች ማህበር ጥቁር መዝገብ ውስጥ ስማቸውም ሰፍሯል እየጨመረ የመጣውን ጥቃት ተከትሎ በሀገሪቱ ውስጥ ጋዜጠኞችን ለመጠበቅ በማህበሩ የተሰጠው ጠንካራ መግለጫ መሆኗል የምክር ቤቱ አባል ማማና ጃቢዎቻ ያላቸው በሰሜን ጋና የአዲስ አርበኞች ፓርቲ የፖለቲካ ዝግጅት ሲዘግብ የነበረውን የሲቲቲቪ ጋዜጠኛ መሀመድ ጥቃት እንደሰነዘሩበትም ተዘግቧል በፓርቲ የመጀመሪያ ደረጃ ምርጫ ወቅት የተፈጠረውን ትርምስ ሲዘግብ ጋዜጠኛው አንዳች ጥፋት ባልፈጸመበት ሁኔታ የፓርላማው አባል በጥፊ መምታታቸውን ተሰምቷል አንድ የፖሊስ ና የምርጫ አስፈጻሚ ጥቃት ደርሶባቸዋል ነገር ግን ወደ ስፍራው በመጡ ወታደራዊ አባላት የምክር ቤት ባል እና ጠባቂዎቻቸው ገለል እንዲሉም ተደርጓል ተብሏል የጋና የጋዜጠኞች ማህበር ና ሌሎች ሶስት ማህበራት የፓርላማ አባላቱ የመገናኛ ብዙሀን መድረኮች እንዳይጠቀሙ ለመገናኛ ብዙሀን ድርጅቶችም አሳስበዋል ገዢ ፓርቲ ኤንፒፒ ና ፖሊስ ወንጀለኞችን በቁጥጥር ስር ለመዋል ና ለፍርድ እንዲቀርቡም የአስር ቀን ጊዜም ቀጠሮ ሰጥቷል ፖሊስ በጉዳዩ ላይ ምርመራ መጀመሩን ተናግሮ በጋና ውስጥ በጋዜጠኞች ላይ የሚፈጸመው ጥቃ ስርዓት አሁን የተስፋፋ ቢሆንም ብዙ ጊዜ አጥፊዎች ሲቀጡ ግን አይታይም እንደ አውሮፓን አቆጣጠር በ2019 አመድ ሁሴን የተባለ የምርመራ ጋዜጠኛ በአክራን በቤቱ መኖሪያ ቤት አቅራቢያ ባልታወቁ ታጣቂዎች በጥይት መገደሉም ይታወሳል በሌላ መረጃችን የዩክሬን አየር ሀይል ሩሲያ ወደ ዩክሬን ከላከቻቸው አስራ ሰባት ድሮኖች አስራ አንድ ድሮኖች መቶ መጣሉን ገለጸ ኢራን ሰራሽ ናቸው የተባሉት ሻሂድ ድሮኖች በኤዶሳ ና ማይኮሎቫ በተባሉ አካባቢዎች መውደቃቸው ነው አየር ሀይሉ ባወጣው መግለጫ የሚያስታወቀው ስድስት ድሮኖችን በኦዴሳ ና ማይኮላቪ ክልል ወድቀው ከ ሀያ በላይ የመኖሪያ ና የንግድ ህንጻዎች ላይም ጉዳት ማድረሳቸው ተመልክተዋል በድሮን ጥቃቱ በሰው ህይወት ላይ ስለደረሰው ጉዳት እስካሁን ሪፖርት አልተደረገምም ብሏል ሮይተርስ በዘገባው ለእለቱ የነበሩን አንኳር መረጃዎች እነዚህን ይመስሉ ነበር ኢትዮ ቀዳሚ ምርጫው ስላደረጉ እናመሰግናለን በቀጣይ በአዲስና በወቅታዊ መረጃዎች እስከምንገናኝ ድረስ ሰላም ቆዩን